ሴቶች ስልጣነ ክህነት ለምን አይቀበሉም? ስልጣነ ክህነት ከእግዚአብሔር የሚሰጥ ጸጋ ወይም ሀብት ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28፣ ትንቢተ ኤርምያስ ምዕራፍ 3 ቁጥር 19። ካህን ስለ ራሱና ስለ ሕዝቡ መሥዋዕትነት ጸሎት በማቅረብ በመባረክ በመቀደስ በማጥመቅ በማቁረብ በማስተማር ኃጢአትን በማስተሰረይ ወዘተ አገልግሎት ይፈጽማል። ይህንን የእግዚአብሔር ስጦታ ሰው መስጠት አይችልም። እግዚአብሔር በመረጣቸው አድሮ ለሚገባቸው ሥልጣኑ እንዲሰጥ ያደርጋል። የሐዋርያት ሥራ ምዕራፍ 13 ቁጥር 2። የክህነት አገልግሎት ከተጀመረበት ጊዜ አንስቶ ስልጣኑን ይሰጥ የነበረው ከእግዚአብሔር ከመሆኑ በተጨማሪ የሚካኑት ወይም የሚሾሙት ወንዶች ብቻ ነበሩ። ከአዳም ልጆች ጀምሮ አጽመ አዳምን እንደ ታቦት አድርገው መሥዋዕት ወደ እግዚአብሔር ያቀርቡ የነበሩ ወንዶች ናቸው። ይህን እስከ ታላቁ ሰው ኖህ ድረስ፣ እርሱም ከጥፋት ውሃ በኋላ ከመርከብ ሲወጣ ከአባቶች በተቀበለው መሠረት መሥዋዕት ሰውተዋል። ዘፍጥረት ምዕራፍ 8 ቁጥር 20። ከዚህ በኋላ አጽመ አዳም ሲጠብቅ ከኖረው የጌታችን የኢየሱስ ክርስቶስ ምሳሌ ከሆነው ከመልከ ጼዴቅ ደረሰ። በሥልጣነ ክህነቱ አብርሃምን ባርኮታል። አስራትም ከአብርሃም ተቀብሏል። ዘፍጥረት 14 ከቁጥር 19 እስከ 20። መልከ ጼዴቅ ወንድ መሆኑን ልብ ማለት ያስፈልጋል። በእነ ሙሴና በአሮን ጊዜም ሥልጣን ከእግዚአብሔር የተቀበሉት ወንዶች እንጂ ሴቶች አልነበሩም። አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተ ካህን ይሁንልኝ ዘንድ ወደ አንተ አቅርብ። የአሮንን ልጆች ናዳብን፣ አብዮድንም፣ አልዓዛርንም፣ ኢታምርንም አቅርብ ሲል ተናግሯል። ዘጸአት ምዕራፍ 28 ከቁጥር 1። ከተጠሩት የአሮን ልጆች መካከል አንድ ሴት እንዳልተጠራች በዚህ ቃል እንረዳለን። በኦሪት ዘሌዋውያን ውስጥ በሁሉም ቦታ ካህን እያለ አግዟል እንጂ ካህኗ ያለበት አንድም ጊዜ የለም። ዘሌዋውያን ምዕራፍ 1 ከቁጥር 9 ጀምሮ። ይህም የሚያመለክተው ለአንስት ሥልጣን ክህነት ያልተሰጠ መሆኑን ነው። በዚህም ሁኔታ ክህነት ለወንዶች ብቻ እየተሰጠ እስከ ካህኑ ዘካርያስ ደረሰ። ሉቃስ 1 ምዕራፍ 5 ከቁጥር 8። መጥምቁ ቅዱስ ዮሐንስም ጌታን ለማጥመቅ የበቃው በተሰጠው ሥልጣነ ክህነት ነው። እርሱም ወንድ ነበረ። በዘመነ አዲስ በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲመርጥ ከሴቶች ያላስገባበት ለአባባላችን አስረጂ ነው። የማሰርና የመፍታት ሥልጣን የሰጣቸው ለደቀ መዛሙርቱ መሆኑን ማየት ይቻላል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 21 እስከ 23። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በዕለተ እሁድ በተነሳበት ዕለት መግደላዊት ማርያም እንደ አይሁድ እንደ ሀገራቸው ልማድ በሦስተኛው ቀን ሽቶ ለመቀባት ጎልጎልታ በሄደችበት ጊዜ ጌታ ከመቃብሩ በማጣቷ ሐዘኗ በዝቶ እያለቀሰች እያለ በስሟ ጠራት። ያን ጊዜ እርሱ መሆኑን አውቃ ልትነካው ስትል ጌታችን ገና ወደ አባቴ አላረኩም አትንኪኝ አላት። ዮሐንስ ምዕራፍ 20 ከቁጥር 11 እስከ 17። ጌታችን አትንኪኝ አላት ስለ ሁለት ነገር ነው። የመጀመሪያው ገና ትንሣኤውን አላመንሽም፣ ደግሞ ወደ አባቴ የማርግበት ቀን ገና ሳለ ልትሰናበችኝ ያስበሻልና አትንኪ ማለቱ ነው። ሁለተኛው ግን አንስት ሥጋ ደሙን መፈተት እንዳልተፈቀደላትና ሥልጣነ ክህነት ለሴቶች እንደማይሰጥ ሲያስተምር ነው። ይህስ በምን ይታወቃል ቢሉ ከትንሣኤ በኋላ ጌታ ወንድ ለሆነው ለሐዋርያው ቶማስ በመዳሰሱ ይታወቃል። ዮሐንስ ምዕራፍ 20 ቁጥር 27። ከዚህ በተጨማሪ ጌታ ለደቀ መዛሙርቱ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዟችሁንም እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው በማለት ሥልጣነ ክህነትን ለደቀ መዛሙርቱ ሰጥቷል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19። ኋላም እነ ቅዱስ ጳውሎስ ዘንድም አንድም ሴት ካህን አልተነሳችም ወይም አልነበረችም። ሐዋርያው ስለ ካህናት ሲናገር እንዲህ ብሏል፤
እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባል። የማይነቅፍ ያንዲት ሚስት ባል ልከኛ ራሱን የሚገዛ እንደሚገባው የሚሰራ እንግዳ ተቀባይ ለማስተማር የበቃ የማይሰክር የማይጨቃጨቅ። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 ቲቶ ምዕራፍ 1 ከቁጥር 6 ሐዋርያው በወንድ አንቀጽ የተናገረ ሲሆን በተጨማሪም የአንዲት ሚስት ባል በማለቱ ሥልጣነ ክህነቱ ለወንድ ብቻ የሚሰጥ መሆኑን የሚያስረዳ ቃል ነው። ሐዋርያት በይሁዳ ምትክ ለመተካትና ለመጀመሪያ ጊዜ ሰባቱ ዲያቆናት ሲሾሙ የሾሙት ወንዶችን ብቻ ነበረ። የሐዋርያት ሥራ ምዕራፍ 1 ከቁጥር 2 እስከ 6 በመጽሐፍ ቅዱስ ውስጥ አንድም ስፍራ ክህነት ለሴቶች እንዳልተሰጠ አይተናል። ስለሆነም በክርስትና ታሪክ የሴት ካህን አልነበረም፣ ወደፊትም አትኖርም። ከተመሰረተው በቀርም ማንም ሌላ መሰረት ሊመሰረት አይችልም። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ሴቶች ከክህነት አገልግሎት ውጪ በተለያዩ አገልግሎት ዘርፎች እንደ ወንዶች ሁሉ እኩል ይሳተፋሉ። በመጽሐፍ ቅዱስ ከነቢያትም ከነገስታትም ከቅዱሳን ወዘተ መካከል ሴቶች ነበሩበት። በርግጥ በሥርዓተ ቤተ ክርስቲያን ዲያቆናት የምትባል ሴት አለች። ከዲያቆናዊነት ሌላ የተመረጠች ሴት በቤተ ክርስቲያን ልዩ አገልግሎት የምትሰጥበት ሁኔታም አለ። ይህች ሴት አቃቢት ትባላለች። አቃቢት ውሃ ትቀዳለች፣ የግብር ስንዴ ታዘጋጃለች። ለሴቶች ሥልጣነ ክህነት ሊሰጣቸው ቢባል እንኳን ከማይመቹ ተፈጥሯዊ ሁኔታዎች አንጻር አገልግሎት አመቺ አይሆንም። ካህን ከሆነች በማንኛውም ወቅት እንዳስፈላጊነቱ ወደ ቤተ መቅደስ ገብታ ማገልገል፣ መቀደስ፣ ሥጋው ደግሞ መፈተት ሊኖርባት ነው። የወር አበባ መምጫ ጊዜ ደግሞ እንደ ሁኔታው ይለያያል። ታዲያ የወር አበባ በሚመጣበት ወቅት ምን ልታደርግ ትችላለች? በወር አበባ ወቅት ቀርቶ የሚደማ ሰውነት ይዞ ወደ ቤተ መቅደስ መግባት እንኳን አይፈቀድም። ይህንን ደግሞ ለሴቶች ብቻ ሳይሆን ለወንዶችም ጭምር ነው። በተጨማሪ በማርገዝና በመውለድ ወቅት አገልግሎት ትቸገራለች። ሴቶች በማርገዝ ወራት የተለያዩ ስሜቶች ይፈጠርባቸዋል። ይህም የበሉት በሆዳቸው ካለመርጋት ጀምሮ ሌሎች የህመም ስሜቶች፣ በተጨማሪም ከፍተኛ ድካም ይሰማቸዋል። በወለዱ ጊዜ እስኪጠነክሩ ድረስ ተቀምጠው ይታረሳሉ እንጂ እንደ ልባቸው ወዲያ ወዲህ አይሉም። በእነዚህ ጊዜያት ሰውነታቸውን ለማበረታት ጾም እንኳ የማይጾምበት ሁኔታ አለ። ታዲያ እንዲህ ባሉት ጊዜያት ምን ሊደረጉ ይችላሉ? ክህነት የሚሰጠው ምእመናንን ለማገልገል እስከሆነ ድረስ በእነዚህ አስቸጋሪ ጊዜያት መታጎል ሊኖርበት ነው። ይህም እንዳይሆን እግዚአብሔር ለሴቶች ሥልጣነ ክህነት አልሰጠም። ሥልጣነ ክህነት ለሴቶች ያለመሰጠቱ ምስጢር ከላይ በተጠቀሱት ምክንያቶች ናቸው እንጂ ቅድስት ቤተ ክርስቲያን ሴቶች የምትጨቁን ሆና አይደለም። በክርስትና ጉዞ ሁሉም የሚያገለግለው እንደ ጸጋ ስጦታው ነውና ምእመናኗ በጸጋ ይቀበሉታል። አንድ ወንድ በፍቃዱ ተነስቶ ለምን እናት አልሆንም ሊል አይችልም፣ አልተሰጠውም። ነገር ግን እናት ልጆቿን በሚገባ ብታስተምርም ከልጆቿ መካከል ጥሩ ካህን ማውጣት ትችላለች። ይህም ጸጋ ነው። አንድን ወንድ ማስተማር አንድ ሰው ብቻ ማስተማር ነው። አንዲት ሴት ማስተማር ግን ማህበረሰብን ማስተማር ነው የሚባለው ለዚህ ነው። በመሰረቱ ሥልጣነ ክህነት የመብት ጉዳይ ሳይሆን የጸጋ እግዚአብሔር ወይም የፈቃድ እግዚአብሔር ጉዳይ ነው። ቤተ ክርስቲያናችን ሴቶች ከወንዶች እኩል ናቸው እያለች ስታስተምር በሥነ ተፈጥሮ ማለቷ እንጂ ወንድ የሆነውን ሁሉ እነርሱም መሆን ይችላሉ ወይም ሴቶች የሚሆኑትን ወንዶች ይሆናሉ ማለት አይደለም። ሥልጣነ ክህነት መካከልም እንኳን አንዱ ጳጳስ፣ ሌላው ደግሞ ቄስ ሊሆን ይችላል። በዚህ ጊዜ ጳጳሱ ከቄሱ በሥልጣኑ ይበልጣል እንጂ በሥነ ተፈጥሮ ግን እኩል ናቸው። ስለሆነም ሴቶች ሥልጣነ ክህነት ስለማይሰጣቸው ከወንዶች ያንሳሉ ማለት አይቻልም። ቅድስት ቤተ ክርስቲያናችንም በዚህ መሰረት አገልግሎቷን ስትፈጽም እንደኖረች ወደፊትም ትቀጥላለች።